በደንብ በጨቀየው ወለል ላይ የሁለት የሰው አይን ኳሶችም ተንከባለው ጫማውንም ይነካሉ። ያ ጸጥተኛ ሰው በቁጣ ተሞልቶ በደምና በላብ የተጠመቀው ሽጉጥ አጥብቆም ይዟል። የብቸኛው ሕፃን ጓደኛው አይኖች መሆናቸውንም ሲያስብ ልቡ በሐዘንም ይደማል። ነገር ግን ጠላቶቹ በሙሉ በጥይት ካራገፈ በኋላ በሕይወት የመኖር ተስፋ አይታየውም። ስለዚህ የሽጉጡን አፍ ወደ ራሱ ግንባር ያነጣጥራል። ጣቱንም ምላጩን ሊጫን ሲል ግን በድንገት ከጀርባው አንድ የሰማው ድምፅ ሁሉንም ነገርም ይለውጠዋል። ታሪካችን የሚጀምረው በከተማዋ እምብርት ውስጥ በሚገኝ አንድ ጠባብና ጨለማ ሰፈር ውስጥ ነው። በዚህ በደሃው መንደር ውስጥ በሚገኝ አሮጌ የዕቃ ማስያዣ መጋዘን ውስጥ ቴሲክ የተባለው ጸጥተኛ ሰው በገዛ እጁ የገዛቸውን አበቦችም ይዞም ይገባል። ነገር ግን ወደ ውስጥም ከመግባቱ በፊት ጎቱ ላይ ምንም አይነት ስሜት የማይታይበት ይህ ሰው በጎረቤቶቹ ጋር ምንም አይነት ግንኙነትም የለውም። ነገር ግን የዚህ ቀዝቃዛ ሰው ልብ ሊሰብርና ሊቀርብ የቻለች አንዲት ትንሽ ልጅ ብቻ አለች። እሷም ጎረቤቱ የሆነችው ሶሚያ ነበረች። ፊቱ ላይ ምንም አይነት ስሜት የማይታይበትም ሰው ነበር። ሶሚ የተባለችው ሕፃን ልጅ ግን በፈገግታም ትቀርበዋለች። ቀደም ሲል የቴሲክን ዕቃዎችም ሰርቃ የነበረ ቢሆንም አሁን ግን መስረቅ ማቆሟንም ለማሳየት የሙዚቃ ማጫወቻዋን ልታስይዘውም ተዘረጋለች። ስለዚህ ቴሲክ ገንዘቡንም ሲሰጣት የሕፃኗ ኃይሎች ጠረጴዛው ላይ ባለው ጣፋጭ ምግብ ላይም ያርፋሉ። የልጅቱ የተራበ ገጽታ ልቡንም ስለነካው ምግቡን አብረው ለመካፈልም ወደ ቤቱ ያስገባታል። ምግባቸውን የተመገቡ ሳለ ከውጪ የሶሚ እናት ቁጡ ድምፅ የሚያስተጋባል። በድንጋጤ የተዋጠችው ሕፃን ወዲያውኑ ከጠረጴዛው ስርም ትሸሸጋለች። ነገር ግን በሩን በጥፊ በመምታት የገባችው እናት ልጇንም ትፈልጋለች። ቴሲክ ግን ልጅቷ እዚህ የለችም በማለት በደረቅ ፊቱም ይዋሻል። እናቲቱ ጥርጣሬ ስላደረባት በሩን በደንብ እንዲከፍትላትም ትጠይቀዋለች። ስለዚህ ቴሲክ የእናትየውን ጥርጣሬ ለማጥፋት የሮዝ ሳህኑን ሆን ብሎ ወደ መሬት ይጥለዋል። ሕፃኗ ሳህኑን በአየር ላይ ስትይዘው በሩም ይከፈታል። እናትየው ምንም ሳታስተውልም አይታም ትወጣለች። ይህቺ የሶሚ እናት ሂዩ ጆንግ የምትባል በምሽት ክበብ ውስጥ የምትጨፍር ሴት ናት። በዚያው ምሽት መርማሪ ፖሊሶች ሊይዙት ከነበረ የመድኃኒት አጓጓዥ ላይ በእጽ የተሞላ ቦርሳ ሰርቃም አምልጣለች። ነገር ግን ይህንን ቦርሳ እና ካሜራ ይዛ ወደ ቴሲክ መጋዘን በመምጣት በገንዘብም ተለውጠዋል። የቴሲክ ዕቃዎቹን ተቀብሎ ሰነዶቹ ካስተካከለ በኋላ ወደ ቤት ውስጥም ሲገባ ሶሚ እሱ የገዛውን አበባ በጆሮዋ ላይ ሰክተውም ያያታል። ስለዚህ በውስጡ ያለው ቁጣ ግን ፍሎዋቱ አበባውን ከእጇ ላይ በኃይልም ይነጥቃታል። በሌላ በኩል ኦሚዮክ ግዩ የተባለው የቻይና የእጽ አዳራሽ መሪ ከፍተኛ መጠን ያለው ሕዝብ በመጥፋቱ ምክንያት ማንሶክ የተባለውን ተላላኪውን በጥፊም ያጮለዋል። ማንሶክ ቅፉን ማን እንደሰረቀው እንደሚያውቅና ለማስመለስ የ3 ቀን ጊዜ ሊሰጠው ይለምነዋል። ነገር ግን በሶሚ ቤት ውስጥ አንድ ጨካኝ ሰው ሂዩ ጆንግን እጹን እንድትመልስ በዱላም ይደበድባታል። ሶሚ ይህንን ሰቅጣጭ ትዕይንት በጭንቀት ከተመለከተች በኋላ ሌሊቱን በሰላም ለማሳለፍ ወደ ቴሲክ ቤትም ሮጣ ትመጣለች። ቴሲክን ፈቅዶላትም ታድራለች። በሚቀጥለው ቀን ጠዋት ሲነሳ ግን ክፍሉ ባዶ ሆኖም ያገኘዋል። ከሰዓት በኋላ የሙዚቃ ማጫወቻዋን እየሰማ አበቦቹን በሚኒባስ ወደ ሚስቱ መቃብር ይጓዛል። ነገር ግን ከመቃብር ስፍራው ሲመለስ ሶሚ በመንገድ ዳር በሁለት ፖሊሶች ስትጠየቅና በስርቆት ስትከሰስም ያያታል። ሶሚ ቴሲክን በርቀት አይታ አባቴ ነው ብላ ብታመለክትም እሱ በፊቱን አዞሮ ጥሏትም ይሄዳል። ስለዚህ ልጅቷ በፖሊሶች እጅም ትጋራለች። በኋላም በአንድ ግሮሰሪ ውስጥም ሶሚ ዕቃ ስትሰርቅም ያያታል። ቴሲክ ሊከፍ ቢሞክርም የሱቁ ባለቤት የልጅቷ ዓላማ የሰዎች ድሮች ለመሰሙንም ይነግረዋል። ስለሆነም ቴሲክ በጠባብ መንገድ ውስጥ ብቻዋን እያለቀሰች ያለችውን ሶሚንም ያገኛታል። ሶሚ የሙዚቃ ማጫወቻዋን እንዲመለስላት እየለመነችው በምትኩ የእድል ካርዷ ልትሰጠውም ትሞክራለች። እሱን እንደማታላውና ጥላቻ ሰውን ከመውደድ እንደሚያግድ በልጅነት ዕድሜዋ ከገለጸችለት በኋላ ጥላውም ትሄዳለች። ነገር ግን ሶሚ ወደ ቤቷ ስትመለስ እናቷ በጭካኔ ታስራ በዕጽ አከፋፋይ ጆንግ ሴክ ስትሰቃይም ታገኛታለች። ሌላ በኩል የጆንግ ሾክ ሰዎች የቴሲክን መጋዘን የሚወሩታል። ቴሲክ ገንዘቡን ሰርቶ ሊገላገላቸው ቢሞክሩም ያፍይዙበታል። ስለዚህ ቴሲክ በቅጽበታዊ ፍጥነት የሰዎቹን ቢላዋ መነጥቆም ያጠቃቸዋል። በዚህ መሃል ራምሯን የተባለው ጨካኝ ገዳይ ገብቶ የጆንግ ሾክ ድምፅ የሚሰማበትን ስልክ ለቴሲክ የሚሰጠዋል። በስልኩ ላይ የሶሚ እና የሂዩ ጆንግ የለቅሶ ድምፅም ይሰማል። ነገር ግን ጆንግ ሾክ ካሜራውን እና የያዘ ቦርሳውን ለራምሯን ሊሰጠውም ያዘዛል። ቴሲክ ትዕዛዙን ወዲያውኑ ቢፈጽምም ወታደሮቹ ግን የታገቱትን አይለቋቸውም። ራምሯን ቴሲክን ለማስደንገጥ የራሱን ሰው በጥይት መትቶ ስልኩንም ጥሎ ይሸሻል። ማግስቱን ጠዋት በዚሁ በተተወው ስልክ አማካኝነት ጆንግ ሴክ ደውሎ አዲስ ትዕዛዝም ይሰጣል። ሶሚ እና እናቷ በህይወት እንዲቆዩ ከፈለገ የተዘጋጀውን መኪና በመንዳት የያዘ ጥቅሉ ለቻይናዊው ባለሀብት ኦህ ማድረስም አለበት። ስለሆነም ቴሲክ ሕይወቷን ለማዳን ሲል መኪናውን እየነዳ ወደ ተባለው ቦታም ይሄዳል። እሽጉን ለኦህ ካስረከበ በኋላ ልጁን እንዲለቅለትም ይጠይቅም። ኦህ ግን ስለሚያወራው ነገር እንደማያውቅም ይነግረዋል። ነገር ግን በዚያው ቅጽበት የፖሊስ ሳይረን ድምፅ ሕንፃውንም ያናውደዋል። ማንሴክ ሆን ብሎ ኦህን ለማጥመድ ፖሊስ እንደጠራበትም ግልጽም ይሆንለታል።
ሚዩን ከጊዜው ቢያመልጥም ቴሲክ የመኪናውን የኋላ ሻንጣ ሲከፍት የሄዮ ጆንግ አካል በስፌት ተሸፍኖ የሰውነት ክፍሎቿ ተዘርፈው ያገኘዋል። ፖሊሶች ቴሲክ ገዳይ ነው ብለው ያስሩታል። ወደ መጋዘኑ ሲሄዱ የጆንግ ሶክ ሰዎች አስክሬንን ያገኛሉ። ነገር ግን ቴሲክ ጥብቅ ጥበቃ የሚደረግበትን የፖሊስ ጣቢያ ሰብሮ ያመልጣል። ፖሊሶች የሰውየውን ታሪክ ሲመረምሩ እሱ የቀድሞ የደቡብ ኮሪያ ጦር ልዩ የደህንነት ኦፕሬሽን እንደነበረና ነፍሰ ጡር ሚስቱን በአሳዛኝ ሁኔታ ከተገደለች በኋላ ራሱን ደብቆ ይኖር እንደነበርም ይደርሱበታል። ታይሲክ ስልኩን ካገኘ በኋላ ወደ ስልክ መሸጫ ሱቅ በመሄድ ስልኩን የገዛውን ሰው ማንነት ለማወቅ ባለቤቱን ያፋጥጠዋል። ነገር ግን የሱቁ ባለቤት ረዳቶቹን አዞ ጥቃት እንዲሰነዝሩበትም ያደርጋል። ታይሲክ ሁሉንም መሬት ላይ ካመገፈ በኋላ ባለቤቱ በፍርሃት ተንቀጥቅጦ የገዢውን ሰንዶች እና የቢዝነስ ካርዱን ይሰጠዋል። ይህ ሰውም ህገወጥ የሰውነት አካል ንግድ ላይ እንደተሰማራም ይነግረዋል። ታይሲክ ወዲያውኑ በካርዱ ላይ ወዳለው የምሽት ክለብ ያመራል። እዚያም ዶኪን አቂቶ በኃይል እየደበደበ የሶሚን ቦታ እንዲናገር ያስገድደዋል። ነገር ግን በዚያው ቅጽበት ራምሮዋን መጥቶ ጥይት ይተኩስበታል። ታይሲክ ዶኪን እንደ ጋሻ በመጠቀም ራሱን የሚከላከላል። በዚህም ዶኪ ወዲያውኑ ይሞታል። ታይሲክም ወደ መጸዳጃ ቤት ውስጥም ገብቶ ሲደበቅ ራምሮዋን የመጸዳጃ ቤቱን በሮችን በቦምብ በጥይት ይሰብራቸዋል። ራምሮዋንንም ከጠቃ በኋላ ወደ ክለቡም ይመለሳል። ስለዚህ ፖሊሱ ታይሲክ በሰዎች በተጨናነቀው ክለብ ውስጥ ማንሲክንና ራምሮዋንንም ያያቸዋል። ነገር ግን የፖሊሶች በድንገት መድረስ ወንበዴዎቹ በመኪና እንዲያመልጡ ያደርጋቸዋል። ታይሲክም አንድም መኪና በሽጉጥ አስፈራርቶ በመቀማት ማሳደዱን ይቀጥላል። በመንገድ ላይ ያለ ማንሲክ በስልክ ደውሎ የሶሚን የአይን ኩርያም ሊሸጠው እንደሆነ ይነግረዋል። ነገር ግን ቴሲክ በከባድ ዛቻ ይመለስለታል። ከዚያም ሆዱ ውስጥ የገባውን ጥይትም ለማውጣት ወደ ጓደኛው ቤትም ይሄዳል። ያለ ማደንዘዣ ጥይቱ ሲወጣ የሚስቱን የሞት ትዕይንት ያስታውሳል። ስለዚህ ከቀዶ ጥገናው በኋላ መረጃ ፍለጋም ይወጣል። ፖሊሶች ሶሚ በኢቲኤም ማሽን ላይ ስትጠቀምበት በካሜራ ማየታቸውንና በህይወት እንዳለች ይነግሩታል። በምላሹ ቴሲክ ስለ እዞችና ስለ አስከሬኖችም እውነቱንም ያስረዳቸዋል። ይህ በእንዲህ እንዳለም ቴሲክ የእጽ ጥቅሎችን የሚያጓጉዙትን ህጻናት በመከተል ህጻናቱ በግዳጅ ወደሚሰሩበት ሚስጥራዊ የእጽ ፋብሪካ ይደርሳል። ነገር ግን በሩን ሰብሮ በመግባት ጆንግ ሶክን በጥይት ይመታዋል። ማንሶክን ደግሞ በስልክ ደውሎ የልጅቷን ቦታም እንዲነግሩ ይጠይቀውም ማንሶክ ግን ወንድሙ እየተሰቃየ እንኳን እምቢ ይላል። ስለዚህ ቴሲክ ህንፃውን በቦምብ በማፈንዳት ጆንግ ሶክን ይገድለዋል። በሌላ ቦታ የሶሚን አካል ሊያወጣ የነበረው ሐኪም በማንሶክ ትዕዛዝ እናቷ መሞቷንም ይናገራል። ቴሲክ ሶሚ ወዳለችበት ዋና ህንፃም ይገባል። ታሪካችን መጀመሪያ ላይ ወዳየነው ይመለሳል። የሐኪሙ የአይን ኳሶች መሬት ላይ ይንከባለላሉ። ቴሲክ ሶሚ የሞተች መስሎ ጠላቶቹን በሙሉ በጥይትም ከፍጃቸው በኋላ ደግሞ በክፍል ውስጥ ያሉት ደርዘን የሚያህተቁ ወንበዴዎችንና ማንሲክን በሰከንዶች ውስጥ በጥይትና በቢላም እየቆራረጠ ይገድላቸዋል። ከዚህ በኋላም ሁሉንም ከገደለ በኋላ ህይወቱ ትርጉም አልባ የሆነበት ታይሲክ ግን ሽጉጡን ወደ ራሱን ሊገድል ሽጉጡን ይደቅናል። ነገር ግን ከበሩ ጀርባ የሶሚን ድምጽ ይሰማል። ራምሮዋን ለህፃኗ አዝኖላት ሐኪም በመግደል የሐኪሙን አይን ነበር የጣለው። ስለዚህ ፖሊሶች ታይሲክን በቁጥጥር ስር አውለው ሲወስዱት በመንገድ ላይ ወደሚገኝ የሰፈር መደብር እንዲያቆሙለት ይጠይቃቸዋል። ስለሆነም እዚያ ማርክስ የትምህርት ቤት ቦርሳና ደብተሮችን ገዝቶ ለሶሚ ይሰጣታል። ከዚህ ቀደም ፖሊሶች ይዟት የማያውቋት መስሎ ስላነፈ ይቅርታን ይጠይቃታል። ታይሲክ ህፃኑን በተቃቅፎ ወደ ጠንካራ ሆና እንድታድግና ብቻዋን እንድትቆም ከነገረ በኋላ በፖሊስ መኪና ውስጥ ሆኖ ፊቱን ወደ ጨለማው መስኮት እያዞረ እያሳያት ታሪካችንም ያርቃል።